እሺ አቶ ማነዘዋል እንግዲህ የአእምሮ ሕክምናህን ጨርሳል። እንግዲህ ጤነኛ ነኝ ብለህ ታስባለህ? አመሰግናለሁ ዶክተር። እንግዲህ አሁን ላይ ጤነኛ ነኝ ብዬ አስባለሁ። ሙሉ ለሙሉ ድኛለሁ። ከዚህ ሆስፒታል መውጣት እፈልጋለሁ። እሺ ወንድሜ፣ ግን ቅድም ስታስቸግር ነበር። ምንድን ነው ችግሩ? አዎ ዶክተር፣ እንትን ነው በቃ አእምሮ ትክክል ነው፣ ጤነኛ ነኝ፣ ግን ከዚህ ሆስፒታል ከመውጣት በፊት ቦምቦሊኖ ግዝልኝ አልኳቸው። ቦምቦሊኖ ግዝልኝ አልኳቸው እና ሲያመጡት መሀሉን ገምጣ መጡት እና መሀሉን ማን ገመጠው? ዶክተር መሀሉን ለምን ገመጠው? እኔ የሰው ተራፊ ለምንድን ነው በለው። መሀሉን ማን የገመጠው? ኦኬ ማናዘዋል፣ አሁንም ይታይብሃል። ተረጋጋ ወንድሜ። ዶናትም ቦምቦሊኖም እንግዲህ በተፈጥሯቸው መሀላቸው ክፍት ነው። ገብቶሃል አይደለ? ማንም ሰው አልገመጥብህም። ተረጋጋ። አልገባህም ዶክተር፣ እኔ እኮ ጤነኛ ነኝ። የዋሽኝ ነው። መሀሉን ማን ገመጠው? መሀሉን ማን በላው? ዶክተር ማን በላው? ኦኬ ኦኬ፣ ማናዘዋል ማናዘዋል፣ ተረጋጋ ተረጋጋ። ፓኒክ አታድርግ፣ እስኪ ስጠኝ። ቦምቦሊኖ መሀሉ ክፍት ነው። ማንም ሰው አልገመጠብህም እኮ አልኩ። ይሄ አየው፣ ክፍት ነው። ማንም ሰው አልገመጠብህም። እሺ ቦምቦሊኖ እንደዚህ መሀሉ ክፍት ነው። ገባህ አይደለ? የእኔ ጥያቄ ዶክተር፣ እኔ አሁን ጤነኛ ነኝ። ቦምቦሊኖን መሀሉን ማን የገመጠው? ለምንድን ነው ገምጦ የሰጡኝ? ጤነኛ ነኝ እኔ። ኦኬ ማናዘዋል፣ አንተ ትለያለህ ብራዘር። አንተ ከዚህ ዓለም ወጥተህ ሮጠህ አምልጠህ ሄደሃል። በቃ እርዝም ትተህ ሄደሃል እና እንግዲህ ሌላ 7 ዓመት ፈርጅ ይባሃለሁ። ከዚህ ሆስፒታል ንቅንቅ አትልም። አዝናለሁ። ዋካንዳ ፎሬቨር። አሁን ውጣ። እንግዲህ የዛሬ እንግዳችን እንግዳ እንግዴ ነው። እንግዳ እንግዴ ወይ እንግዳችን ሆነ ስለመጣ በጣም ነው የምናመሰግነው። እኔም በጣም አመሰግናለሁ። እንዴ ነው ወደዚህ ሙያ የገባኸው? እንዴ መሰለህ ወደዚህ ስራ ያለኝ የገባሁት እኔ ነው የሚገርምህ። ስለዚህ ሙያ ውስጥ ገባሁ ስላልከኝ ታሪክ ሰማህ እንዴ? መድረክ ላይ እየዘፈንክ መርሴት መታ 100 ሺህ ብር ከላይ እንደዚህ አዘለበች የሚባል ነገር አለ። ትክክል። ይገርምሃል። እና ደግሞ 100 ሺህ ብር ስታዘንብልህ የሚለቃቅሙ ሰዎች ነበሩ የሚባል ነገር ሰምቻለሁ። እስኪ ስለሱ ነገር አጫውትን። ይገርምሃል። ብሩ ሲዘንብ ዶፍ ነበር የመሰለኝ። ዶፍ? አዎ ዶፍ። እንዴ አስታወስከኝ። ዶፍ ስትል እንደውም የነገሩኝ ሰዎች ምንድን ነው ያሉኝ? አሁን ለሚመጣ የሚወጣው አልበም አለ አለ በቅርቡ። ይገርምሃል እሱ አልበም የፍቅሬ ትኩሳት ነው የሚለው። የፍቅሬ ትኩሳት የፍቅሬ ትኩሳት አልበም ትክክል ነው። ለስም አላስ ከውስጥ መረጃ ነው ያገኘሁት። ከውስጥ መረጃ ጋዜጠኛ ነው በደንብ ኢንፎርሜሽን ጋዘር አድርገን የምመጣው። ትራክ 4 በጣም እንትን ነበር አይደል? የኔ የተሰዳ ነገር ነው። የኔ ሰማ አቀናባሪ ነገር ተሰዳ ግጭ ሲኖታ ግጭ ስለ ትራክ ላወራ አይደል? ግግዘል ላይ ለምንድን ነው እንትን የምትለው? እናብራራ። እኔ ነኝ እንግዳው። አንተ ነህ እንግዳ። እንግዳው እኔ ነኝ። አንተ ነህ እንዴ እንግዳ? ልነካ ና። እኔ ልጠይቅህ። ወረቀቱን አምጣው። ወደ ጋዜጠኝነት ሙያ እንዴት ነው የገባው? እኔ እንግዲህ ወደ ጋዜጠኝነት ሙያ እንኳን የገባሁት አያት ይገፋ አያት ይገርማል። አያት እንዳቃቸዋለሁ እዛ 08 ቀበሌ ወስጮ ቤቱ ገባ ብሎ ትክክል። ከዛ የሚገርም እንደውም አባቴ አያቴ ነገር ሰማና አባቴ ጥሩ ሰው ነበር፣ ጥሩ ሰው ነበር። ሲሞት አንጀቴን ነው የበላኝ፣ አንጀቴን የበላኝ። ስሜቱን አየሁ አይደል? እንደዚህ ነው የሚያናደው። አንተም ብሎ ጋዜጠኛ ብለው ተመልካቾቻችን እንግዲህ ያራዳል ስራ ትሰራለሽ? አራው ፋደር ማንኛውንም ስራ ስራሉ መሩኛል። እኔ ትሰራለህ? በቃ ያበሬ ሱፍ እንገዛለን፣ ያበሬ መነጽር እንገዛለን፣ ያበሬ ሰዓት እንገዛለን። ሽቷችን ተቀብተን ሽክ ብለን ስራ እንጀምራለን። ምንድነው ስራው? ሿሿ ነው። ኧረ ፋደር ይገብራል። ተባብረን እንደግ ብዬ ነው። ዛሬ ቲክቶክ ስገባ የሆነ ነገር እንደረሰ የሆነ ነገር እንደዘለልኩ ተሰማኝና ምንድነው ብዬ ሳስብ ቆይቼ ትዝ ሲለኝ ለካ ዛሬ ኢድ ነው እና ጓደኞቼን እንኳን አደረሳችሁ አላልኳችሁም። እና ቤተሰቦች ሁላችሁም የእስልምና እምነት ተከታይ ቤተሰቦቼ በሙሉ እንኳን ለኢዳል አድሃ በዓል በሰላም አደረሳችሁ። ኢድ ሙባረክ ብያለሁ። ማቲያስ ነኝ ከፓሪሱ የኢፍል ታወር። መልካም በዓል። ሳውና ምናምን ራሱ ከገባው ቆዩ። እሺ እሺ፣ ቆይ አንዴ። ሰው መጣ። አንዴ ከፈቱ። ቆይ በር እበየ። ሰላም ነው አባ? ይቅርታ አንዴ፣ ፕሮቶኮል አልጠበቅኩማ። አልገባኝም። በአይፎን ኤክስ የምኖር አይፎን ሰርት የሌለኝ ወደኋላ የቀረውን እኮ ድሃ ነኝ። እባክህ ወንድሜ እባክህ ዝም አትበለኝ።
بيا برانك وقتش ستلاج عيد برش من ديو لاني مالين واسما دل تلكين مستسيبه لو منام بامير ياتابكو منام النوشي ونمتاك ما عيد برم من دي انا راس قدينو اسرا منا فوق تاكاتر ما اسرا ما يا اسرا من دي اسرا من وطا لما نام تسار بهم يا راس قدينو اهون شادان تنجن دي قتمكو يا اونو قتمكو بار بلو بكا وچا اگر بيدكو هو منام النو ميلو تكو راب هرجو ورزي دون عدام تنجن بنات ረሰክስ ማን ሰክስ ዝም ብለህ አዳምጠኝ ይኸውልሽ በቃ የሚገርም ነው በዚህ ግን የሆነ እንደ አንድ አመድ ምናም ተወርዳለህ እና አዳምጠሽ እሺ በሶስት ሄክታር መሬት ትልቅ እንጻባጣ ጂ ፕላስ 1 ገዛው አቢቴኔ ጣጣ እባክህ ወንድሜ እባክህ እርዳኝ ጎዳና ሳልወጣ እሺ ጭራሽ ኢንቨስተር ፍርናትና አንተ የኛ ቤት ወደ ታች ያደገ ጂ ፕላስ 1 ይዘህ ለምናል አይደብርም ምን አይነቱ ነው በእና እና አሰራም እንዴ ለስራ እንዴ ብሩ እናንተ ጋር ቆነ ያለው እንዴ ለስራ ጦጣ ጊስጣ እርሱ ሰውዬ ግን ዛሬ ቀን ምን ሆነዋል? ራሙጃሄ ቱመጃሁ ራሙጃ ራሙጃሄ እርሱ ሰውዬ ይረፉ አለበዚያ በዚህ ሲኒ ይው ምን ቶኛ አንቺ ፈራ ሰነጥቆት አለው አናቶትን አቡሼ እኮ ነው ተላንት የንድ ፊልም አሳይቶኝ ባልዩ ሚስትዮም ሲያስቆርም ማታይቼ እየሞከርኩት እኮ ነው እንዴ ፋራ ምን ይሻልሻል እንዴ መች ነው የምትሰለጥኝ ገና አንድ ፍሬ ልጅ ያስቆርም ሙኛ እንዴ ነኝ ይራፉ ይራፉ ብያለሁ ድሮም እኮ ነኝ አንቺ ገጠሬ በቃ አርሶ አረዱ አኔ መለቡራ ወይዬ ማን የብራዘርሽ ስራ ግን ምንድነው? ያ ቤት ቃ መሸጥ አሪፍ ቢዝነስ ውስጥ ነው በለኛ አሪፍ እየሰራ ነው ቤት ውስጥ የቀረው አልጋ ብቻ ያን ሰውዬ ስለፈጠረ ቀይረልን ምን ሆነ ነው ወይኔ ቅሊት ወይኔ ቅሊት ሲኒማ ውስጥ እኮ ነው ያለው አረ በፈጠራ ታዋርደኝ ዝም በል በእናትህ እንዴ ቢያን 70 ዘይና አይተን መልሰን ቀይሯል ሲኒማ እኮ መመጣው እኮ ያሉጣ ፊልም ለማየት እኮ ነው እንዴ ምን ወይስ ተመስገን በየነናፍ እኮ ነው እንደዚህ ይወስ በእናትህ እኔ አንተ ሙርሳይ ገበን ቀረ እንዴ የሰው ቤት የሰው ነው ብለህ ነው አሽ የሚያዘኔ እንዳይነጣጣ የለብኝም እሺ አንተን ቲያትር ይዤ ብገባ እኮ በቃ ተዋናዮቹን እኮ ዝም ብለህ ዘይናን ብቡል ልትላቸው ነው ማለት እኮ ነው አረ ዝም በል በቃ ዝም በል ወንድሜ ዝም ብለህ ሪሞት ውስጥ እንበናል ወይኔ ቅሊት ወይኔ ቅሊት ጭራሽ ሪሞት ጠየቀው ወይ እሱ ይገርማል እንዴ ምን ባዳናቸው ብላችሁ ነው እንደነሱ ፈንዲሻ ያዘገናችሁ አለማወቅ ፕሮ ማክስ ይላል አረ ፖፕኮርን ገዝተው ነው ራሳቸው በቃ ዘረኞች እሺ ነው ዘርዲው ሲሲ ሲያነ ትሩ ዳይላ እን ለሞን ፈራንኩይ Mama show tipikia na bokoti pia no gong gong so taka tot tot
Now watch me whip, watch me nene, watch me nene, ara, I want him, mazar, I want him, ati, yeti yekalamo, ari nate ayo, na asamahalo, atamil tingim, gaggimino misinne, asamahalo, na, I want him, mazar, chenrash, I want him, ndai nakuy, balafo lach, balach argo nga, ndai asubut, mazar, atamil tingim, betim, asamahalo, gaggimino misinne. አልፈልግም አልሳምም አልፈልግም አልፈልጉትም በቃ አይገቡትም እንዴ አልፈልጉትም በቃ ምርቃት ነው ያረጉት ምርቃት ቱቱ ልባሃለው ገግሜ ስማሃለው ና እራድና አልፈልግም ማዘር መሳም አልፈልግም ምን ላርግ ልጅ ጠሮብኝ እኮ ነው ምን ላርግ ልጅ ባለቤቴ ሞተ በቃ አንተ ነህ ተስፋዬ እና አልሳምም ጠሮብኝ ነው አልሳማቸው እኔ እኮ ይወት አይደሉ እንዴ የኔ እኮ ያሉት እንዴ ሲጀምር የናቴ ማህበርተኛ አይደሉ እንዴ እድርተኛ እንዴ ያሙት አብርሃም ያቸው በእናት በጠራባ ጻይ ልሸከሽቆኝ ነው ማዘር አልፈልግም በቃ ዘርበሉ ግሬ የለም ምን ችግር አለው ልጅ ልጅ አይደለህ እና አልሳም እንጂ እንደውም 50 shades of dark ሚለው ፊልም አባን ለኔ ያለ ምን ታዛ አይ እና አልሳምና ና 50 shades of dark ማዘር ምን ይመልሰስ ታየሱስ ስምስማ አምቡል እንዴ ማዘር አልፈልግም አይስሙኝም አልፈልግም በቃ ልሄድበት ማዘር አልፈልግም አስቀይሞታለሁ እስማሃለሁ ገግሜ እስማሃለሁ ቢቱ ልባሃለሁ እስማሃለሁ ና ናልሰም ና ካም ቱ ማማ ማዘር እየነገርኩት ነው እናቶትንና አስቀይሞታለሁ ማዘር ወዴት የተማርከደም ገግሜ እስማሃለሁ ገግሜ እስማይ Hey y'all, come look at this. Hey, I'm going to parang kuy.